ከኛ ያለው አገር ቤት ያለው ሰው የተሻለ ነው ማለት ነው። እዚህ ጋር ስንገኝ እኔ እንደ አንድ ወጣት ወይም እንደ አንድ ኢትዮጵያዊ ማንንም ይሁን ምንም የንጹሃን ደም መጀመሪያ ይቆም ነው። ሁለተኛ ነገር ደግሞ ማሰብ ያለባችሁ እኔ በተለያዩ አሁን ሰሞኑን በሚደረጉ ሰልፎች ላይ የተለያዩ ሐሳቦችን እንቀበላለሁ ከተለያዩ ሰዎች። በዚህ ሰልፍ ላይ መገኘት የንጹሃን ሞት እንዲቆም መጠየቅ አብይን መቃወም ነው ወይስ አብይን መደገፍ ነው? እንደኔ አብይን መደገፍ ነው ለኔም ይመስለኝ። ምክንያቱም የንጹሃንን መብት የንጹሃንን ሰላም የሀገሪቱን ደህንነት ማስጠበቅ አልቻልከም። ስለዚህ በንጹሃን ማስጠበቅ ላይ በነጻነቱ ላይ ሀገሪቷን ደህንነቷን እንዲረጋጋት በማድረጉ ሂደት ላይ ጠንክረህ ስራ ማለት ነው። የሰው ልጅ ስንወድ ስተቱን ይያረመን መልካም የሚሰራውን ነገር እየደገፈን እንጂ አብይን መደገፍ ማለት እስከነስተቱ እስከነጥፋቱ ንጹሃኖች ያለቁ አብይን መደግፉ ከሆነ ትላንትም ሆነ ዛሬም ለህዝባቸው የምታስቡ ሰዎች አልነበራችሁም ማለት ነው። ትላንት ስትቃወሙ የነበሩት ህወሓትን የምትቃወሙት አገር ቤት መግባት ስለማልችሉ ወይም አገር ቤት ላይ የተለያዩ ጥቅማችሁ ስላልተከበረላችሁ ነው ማለት ነው። ያ ደግሞ አሁን አብይ ሲመጣ የተለያዩ ጥቅሞች ከተከበረላችሁና ዝም ካላችሁ ለህዝቡ ነጻነት ምንም የለፋችሁት ነገር የለም። ለህዝብ ነጻነት መልፋት ማለት ሁሉ ጊዜ በህዝብ ጎን መቆም ነው። እንደግላችን እኮ ከማንም ሰው ጋር ሳንጋጭ የግል ኑሮ እዚህ ውስጥ ሁሉም የራሱ እየኖረ ነው። ስለዚህ ሁሉ ጊዜ ባካችሁ ህሊናችሁ ከህዝብ ከተገፉት ጋር ይሁን። በአሁኑ ሰዓት እስኪ አንዳንዶቻችሁ እዚህ ውስጥ ያላችሁና አንድ ጥያቄ ልጠይቃችሁ። ከአምስት ወር ከስድስት ወር በፊት በመከላከያ ሰራዊታችን በሰሜን እዝ ላይ ለደረሰው ነገር ቀድሞ የደረሰው ማን ነበር? ማን ነበር? የአማራ ልዩ ኃይል። ምን ነው ይሄንን መናገር ያስፈራል? ማን ነበር? የአማራ ልዩ ኃይል። አመሰግናለሁ። ታዲያ ይሄን የአማራ ልዩ ኃይልን ያፈራውን ህዝብ ዛሬ ይሄን ህዝብ ሲያልቅ ይሄን ህዝብ መጨፍጨፉ ይሄ ህዝብ መሞቱ ተገቢ አይደለም ማለት ትላንት ለመከላከያ ሰራዊት የዋለውን ውለታ መካድ አይሆንብንም? ይሆናል አይደለም? ነው። አዎ፣ አንዳንድ ጊዜ ነገሮችን እያገናዘብን ማየቱ የግድ ይላል። ለመከላከያ ሰራዊት ያዘነ ለዛ መከላከያ ሰራዊት በደረሰበት የሰባዊ ድርጊት ያለቀሰ እንባ ዛሬ ታዳ ለአማራ ህዝብ ላይ ሲሆን ለምንድን ነው ወደዋላ የምንለው? የአማራ ህዝብ ኢትዮጵያ አይደለም? ነው። ወይስ እናንተም እንደኋላ የአማራ ህዝብ ይሄን በድሏል ይሄን ገሏል ይሄን አጥፍቷል ይሄን አርጓል? በነገራችን ላይ አንድ እውነት ልንገራችሁ። የስደት ዓለም ላይ ሳውዝ አፍሪካ ውስጥ ነበር ከሁለት ዓመት በፊት የተለያዩ ትችቶች ይመጡ ነበር። አንተ ባንዲራ ትይዛለህ፣ የአማራ ህዝብ ይሄን በድሏል፣ ነገስታቶች ይሄን አርገዋል፣ ይሄን ብለዋል፣ ይሄን ብለዋል። ብዙ ጊዜ ከተለያዩ ፖለቲከኞች ጋር ተሟገጥኩኝ። ሀገር ቤት እንደገባሁ ወደ ተወለድኩበት ወደ ጉራጌ ዞን አልነበረም የሄድኩት፣ የመጀመሪያው የሄድኩት ወደ አማራ ክልል ነበር። አማራ ክልል ላይ ያለፉት ነገስታቶች ለአማራ ህዝብ የሰሩለት ህንፃ አለ? ይሄን ህንፃ ሰርተዋል የሚለኝ ሰው አለ? የለም። ከሌላው ኢትዮጵያዊ የተለየ ነገር ለአማራ ህዝብ የተሰራለት ነገር አለ? የለም። ምናልባት በቅርስነት ካየነው ከጎንደር ውጪ ለአማራ ህዝብ የተሰራለት ልዩ ጥቅም አለ? ለማን ነበር ሲለፉ የነበሩት? ለኢትዮጵያ። ለማን ነበር? ለኢትዮጵያ። ሁሉም ኢትዮጵያዊ አንድ ሆኖ በነጻነት እንዲኖር ሁሉም ተከብሮ ሀገሪቷ ደህንነቷ እንዲጠበቅ ነበር ሲለፉት የነበረው? ታዲያ ይሄን በማድረጋቸው እኮ አዲሱ ትውልድ አባቶች አጥፍተዋል፣ አባቶች በድለዋል ተብሎ መቀጣት አለበት? በዛሬ ሰልፍ ላይ የማትገኙ ወይም ያልተገኛችሁ ሰዎች ይህንን ነው እየደገፋችሁ ያላችሁት ማለት ነው። ለማንኛውም አማራ የአማራ ህዝብ ለመቃወምም የአማራ ህዝብን በደል ለማየት መጀመሪያ የአማራ ክልሎችን ዞር ዞር ብላችሁ ይሁና ያኔ እውነታው ይገባችኋል። እኔ የገባኝን እውነት ሲገባችሁ የህዝቡ በደል በጣም ያንገበግባችኋል። እጅግ የማዝነው ግን ለአብይ አህመድ የድጋፍ ሰልፍ ሲባል፣ የአባይ ግድብ ሲባል፣ የተለያየ ነገር ሲባል ያዙኝ ልቀቁኝ እኛ ይህን ካላደረግን ከላይ ካልወጣ የሚሉ የአማራ ተወላጆች ዛሬ የአማራ ህዝብ አልቋልና እባካችሁ እንውጣ ሲባል ወደኋላ የሚሆኑ ሰዎች እውነትም የህሊና ባሪያዎች ናቸው። ስለዚህ ለነሱ እኔ ያዝነላቸዋል። ገና በነጻነት ማለት ምን እንደሆነ ህዝብ ማለት ምን ማለት እንደሆነ ያንን ስላልተረዱ እውነቴን ነው የምላችሁ ለነሱ እኔ ያዝናለሁ። እኔ የጉራጌ ተወላጅ ነኝ፣ ግን የአማራ በደል የጉራጌውን በደል ነው። ምክንያቱም እያንዳንዱ የአማራ ህዝብ በሞተበት የጉራጌውም ተወላጅ ሞተ። ለምን እንደሆነ ታውቃላችሁ? ይሄ ኢትዮጵያዊነት ለኢትዮጵያ በሰብአዊነት በአንድነት ሀገራችን ደህንነቷ ተጠብቆ ሁላችንም ፍትሆን አግኝተን እንኑር ስላለ ነው። በብሔርተኝነት ብሆን ግን የሌላው ብሔር ከሌላው ብሔር የእኛ ብሔር ይበልጣል፣ የእኛ ብሔር ወርቅ ነው፣ የእኛ ብሔር ንጹህ ነው ብንል ኖሮ ግን እንሞታለን እንዴ?
አረ ለማን ባሁን ሰዓት እኮ መንግስት በተለያየ ነገር ድጋፍ የሚያደርጋው የብሔር ተቋማቶች ላይ ነው ባለፉት ከወር በፊት መታስተዋውሱ ከሆነ በተለይ ለሚዲያው ቅርበት ያላችሁ ሰዎች ካላችሁ የሲዳማ ክልል ያ አንደኛ አመት ክልል የሆነበትን በዓል ሲከበር 100 ሚሊዮን ብር ነበር በመንግስት ድጋፍ የተደረገው ለምን ክልል ስለሆነ ያ ክልል ግን ክልል ሲሆን ስንት ንጹሃን እንዳለቁ ከአመት በፊት አስተዋውሳላችሁ አዎ ሚዲያው ላይ አይታችሁታል የሰው ልጅ እንደ ቄራ ስጋ የተሰቀለበት ብዙ የሰው ልጅ የተቃጠለበት እጅግ አሰቃቂ ነበር መንግስት ግን ትልቁ ድጋፍ ያደረገው ለማን ነው በብሔር ነው ኢትዮጵያ ውስጥ በአሁን ሰዓት ጉልበት ካለ ብቻ ነው የምትኖረው ጉልበት ደግሞ ማለት ተደባደቡ መሳሪያ ግዙ ተገዳደሉ እያልኩ አይደለም ጉልበት ማለት አንድ ሆኑ ድምጻችሁን አሰሙ በአማራነት አማራ በመሆን የምታፈር ከሆነ እጅግ ላንተ ነው ያዝናለሁ ደጋግሜ የምነግራችሁ እኔ የጉራጌ ተወላጅ ነኝ የጉራጌ ተወላጅ ሲሆን እናንተ አርላችሁም የሰጣችሁን ጉራጌነት በተፈጥሮ ስገና ስወለድ የተወለድከው ጉራጌ ዞን ጉራጌ ከሚባል ህዝብ ነው ዜግነት ኢትዮጵያዊነት ተብዬ ነው ያደግኩት አንድም ቀን ቢሆን ሚዲያ ላይ ሰውጣ የጉራግኛ ድምጻዊ መላኩ ቢረዳ ነው የሚባለው እኔ ባልለው ማን ይላል የሚያስተዋውቀው ሰው ይላል ስለዚህ መጀመሪያ ሰው ለመሆን በሰውነታችሁ ኩሩ ቀጥሎ ደግሞ በብሔራችሁ ኩሩ ሶስተኛ ደግሞ በዜግነታችሁ ኩሩ ያኔ ሰው ማለት ምን እንደሆነ ይገባችኋል እና አመሰግናለሁ ዘርስተለን መላኩ በጣም እናመሰግናለን ሌላ መልእክት የሚያስተላልፍ ሰው ከሌለ የጨረሰ ነው መልእክት